የዚህ ቻናል ቢሰቢው ናቸው። የዚህ ቻናል ቢሰብ ያለው ናቸው። ላይክ ሼር ሰብስክራይብ በማድረግ ቢሰሙን ቻናል ዛሬ ይጀላችሁ የመጣሁት እንዴት ከኢንተርኔት HD ኳሊቲ የሆኑ ፊልሞችን ማውረድ እንደምንችል ነው ይጀላችሁ የመጣሁት። ፍሪ VIP አካውንት እንለዋለን። ከዛ ሪጅስተር ሂር እንለዋለን። ኦኬ ከዛ ምንድነው እናደርገው? በምን አይነት በየትኛው አይነት መንገድ ሪጅስተር ማድረግ ትፈልጋላችሁ? አንደኛው በፌስቡክ አለ። ኢሜል አካውንት ከሌላችሁ በፌስቡክ የፌስቡክ አካውንት ካላችሁ በፌስቡክ አካውንታችሁ ሪጅስተር አድርጋችሁ መግባት ትችላላችሁ። ሁለተኛው ጂሜል አካውንት ካላችሁ በጂሜል አካውንትም ሪጅስተር ማድረግ ትችላላችሁ። ኢሜል አካውንትም ማነው ጉግል አካውንትም ካላችሁ በጉግል አካውንትም ሪጅስተር ማድረግ ትችላላችሁ። እኔ በጂሜል ስለሆነ ክሬት ዮር አካውንት እለዋለሁ። ከዛ ዩዘር ኔም አስገባለሁ። ዩዘር ኔም ከዚህ በፊት ካልከፈታችሁ ከፍታችሁ ከነበረ ሌላ ስም ነው የምታደርጉት። ኦኬ እዛ ኢሜይልን አስገባለሁኝ። እዛ የፈለኩትን ፓስወርድ አስገባለሁ። ደግሜ ደግሞ ምንም ራሱን ፓስወርድ አስገባለሁ። ሪጅስተር አለ ስሙ ተመሳሳይ ስለሆነ ነው ቀይር ያለኝ። ኦኬ አሁን ገብቶልኛል ማለት ነው። እንግዲህ ከዚህ ቻናል ምንም የምታጡት አይነት ፊልም የለም። በጣም ብዙ አይነት ፊልሞች አሉት። ሲሪየስ ፊልም አለው፣ ሲንግል ፊልም አለው፣ የካርቶን ፊልም አለው። ብዙ አይነት ፊልሞች ናቸው ያሉት እና ደግሞ አንዴ ሪጅስተር አድርጋችሁ ከገባችሁ ደግማችሁ በሌላ ቀን ስገቡ ደግሞ አይጠይቃችሁም። ደስ የሚለው ፓርት ይሄ ነው። በቀላሉ ወደ ዌብሳይቱ መግባት ትችላላችሁ እና የምትፈልጉትን አይነት ፊልም መርጣችሁ ማውረድ ትችላላችሁ። አሁን እዚህ ጋር እኔ አሁን መኒስትን ሎድ እያረኩ ነው። ሲዝን 4 ኤፒሶድ 1 ክሊክ ቱ ዳውንሎድ ኪር ይላል። አሁን ኳሊቲውን እያስመረጠኝ ነው። እንደምታዩት እዚህ ጋር እየወረደልኝ ነው ማለት ነው። ምን ይስጥ ኦንላይንም ራሱ ማየት ትችላላችሁ እዚያ